ረሱል ሰለላሁ ዐለይሂ ወሰለም አቡበክርን ሲዲቅ ጋር ከመካ ወደ መዲና እየተሰደዱ ባሉበት ሰዓት አብዱላህ መንገድ እየመራቸው፣ ከዛም በኋላ ቁረይሾች እነሱን ፈለጓቸው። ፈልገው አጧቸውና መጨረሻ ላይ ህዝቦቻቸውን ሰበሰቡና እናንተ ሰዎች ሆይ ሙሐመድን በህይወት ወይም ሙቶ ያመጣ ሰው፣ ሙሐመድና ባልደረቦቹን ያመጣ ሰው 100 ግመልን እንሸልመዋለን በማለት ሁሉም ሰዎች ተረባርበው ነቢዩ ሙሐመድና ባልደረቦቻቸውን ይዘው እንዲመጡ ሰዎችን አሰማሯቸው። ከዛም በኋላ ሁሉም ሰዎች ተሰማርተው ባሉበት ሰዓት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡበክር ጋር መሪያቸውን ይዘው እየሄዱ ባሉበት ሰዓት አንድ ሰው ተመለከታቸውና ወደ መካ መጣ። ወደ መካ ሲመጣ 3 ሰዎች በግመል ተጭነው እየሄዱ አየዋቸው። ምናልባት ሙሐመድና ባልደረቦቹ እንዳይሆኑ ብዬ ተጠራጠርኩኝ በማለት ተናገረ። በዚህ መሃል ታዲያ ሱራቀቱ ብኑ ማሊክ፣ ዛሬ ስለሱ ታሪክ ነው የምነግራችሁና ሱራቀቱ ብኑ ማሊክ በመሃላቸው ነበርና ሱራቃ ሰማ ይሄንን ኸበር። ከዛም ያን ግለሰብ አይ እነዛ ሰዎችማ የእንትና የእገሌ ቤተሰቦች ናቸው፣ ከዚህ ሲወጡ ተመልክቻቸዋለሁ በማለት በእርግጠኝነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር እንደሆኑ እያወቀ ቁረይሾችን ሸፋፈነባቸው። ከዛም ቁረይሾች የሱራቃን ሀሳብ ሰሙና እንደዛው ቀለል አድርገው ሲያዩት፣ ሱራቃ ግን 100 ግመልን ማግኘት ስላለበት ፈረሱንና ሰይፉን ይዞ ወጣ ከቤቱ። ከዛም እነሱን ኮቲ በኮቲ ሲከታተላቸው በቅርብ ርቀት ተመለከታቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡበክርና መሪያቸው እንደሆኑም እርግጠኛ ሆነ። ከዛም እየጠራቸው ሙሐመድ ቁም፣ ገድዬ ወይም በህይወት ይዤ 100 ግመልን ላገኝ ይፈልጋለሁና ወደ አንተ የምጠውልህ ነው እያለ ሱራቃ ድምፁን ከፍ አድርጎ እየጮኸ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣል። በዛ ሰዓት በጣም እየቀረበ ባለበት ሰዓት ላይ አቡበክር በጣም ደነገጠ፣ ፈራ። ለረሱል ሰለላሁ ዐለይሂ ወሰለም ያ ረሱላላህ እየደረሰብን እኮ ነው፣ ጦሩን እኮ እያስተካከለ ነው በሚላቸው ሰዓት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን ቃል ነበር የሚደጋግሙት። ማቢከ ያ አባበክር፣ ምን ሆነህ ነው አንተ አቡበክር ሆይ? በሁለት ሰዎች መካከል እኮ አላሁ ሳሊሱሁማ፣ አላህ እኮ ሶስተኛቸው ነው እያሉ ነበር የሚደጋግሙትና የሚያጽናኑት አቡበክርን ስዲቅን። ከዛም በኋላ ሱራቃ እየተጠጋቸው ሲመጣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ አደረጉበት። ከዛም ፈረሷ አልሄድም አለች፣ መሄድን እምቢ አለች። ከዛም አሸዋው ደግሞ የፈረሱን እግር ማስመጥ ጀመረ። በዚህ ሰዓት ሱራቃ ታገለ፣ ትግል አደረገ። አሁንም መድረስ እንዳለበት ተሰማውና በሁለተኛም ዙር ሞከረ። ነገር ግን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ በሱ ላይ የሚያደርጉበት ዱዓ በፍጹም ሊያንቀሳቅሰው አልቻለም። እነሱ እየራቁት ይሄዳሉ፣ እሱ ሊጠጋቸው ሲል አልቻለም። ፈረሲቱም አልታዘዘው አለች። ከዛም እየወደቀች ደግሞ እሱ ላይ እየተጫነችው በፍጹም ሊሳካለት አልቻለም። መጨረሻ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ሱራቃ አትልፋ፣ አትድከም፣ ወደኛ አትምጣ፣ ዝም ብለህ ወደ መካ ተመለስ፣ ስለኛም አትናገር በማለት ነገሩት። ከዛም ሱራቃ በጣም ተናደደ። እንዴ እኔ እኮ 100 ሙሉ ግመል እኮ ነው እያጣው ያለሁት በእናንተ ምክንያት፣ እንዴት ምን ሊኖረኝ ነው በማለት ጠየቃቸው። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ቃል አበሰሩት። ሱራቃ ሆይ ስለኛ ደብቅ፣ ስለኛ ምንም ነገር እንዳትናገር፣ አግኝቻቸዋለሁም አትበል፣ ሰዎች እንዲከተሉም አታድርግ። ነገር ግን ለአንተ ቃል ምገባለህ ከዚህ የተሻለ የሆነ ስጦታ እንደሚገባህና እንደሚሰጥህ ነው በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናገሩ። ያ ስጦታውም የሚገርመው ኪስራ በሰዓቱ በጣም ግዙፍ የምትባል ሀገርና የምትፈራ ዓለምን የምታንቀጠቅጥ የሆነች ሀገር ናት። የዛች ሀገር ንጉሶች ከላይ የሚጭኑት አምባር አለ። እነዛ አምባሮች ለአንተ ይሆናሉ በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱራቃን አበሰሩት። ከዛም ሱራቃ ደነገጠ። እኔ እዚህ የመካ ቁረይሾች የሚሰጡኝን ግመል እያሰብኩኝ አንተ እዛ ኪስራ ሂደህ የንጉሶች ሁሉ ንጉስ ያለበት ቦታ ሂደህ የዛን አምባር ለአንተ ይገባሃል ትላለህ እንዴ በማለት ተገረመ። አዎ ቃሌ ቃል ነው ይፈጸማል በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አበረታቱት። ከዛም እሱ በእውኑም በህልሙም የሚመለከተው ነገር ያንን አምባር ነው። ከዛም ተመለሰ ወደ መካ። ሰዎችም ሱራቃን ሲያገኙት እንዴት ነው ፍለጋው? አልተሳካልህም እንዴ? ሙሐመድን አላገኘሁም እንዴ? አንተ እኮ ብልጥ ነበርክ፣ አንተ ጮሌ የተሻልክ ነበርክ፣ በፍለጋም ሆነ ሰዎችን በማግኘት የተሻልክ ነበርክ፣ እንዴት አላገኘሃቸውም ሙሐመድና ባልደረባዎቹን? በማለት ሰዎች በጥያቄ አጨናነቁት። ከዛም እሱ በፍጹም ላገኛቸው አልቻልኩም፣ አላገኘኋቸውም እያለ ያባራቸዋል። በመጨረሻም ባህሪው ተቀያየረ፣ ሰዎች ሲያናግሩትም ደስተኛ አልሆነም። ከዛም ራቅ ብሎ ተቀመጠ። ቃላቶቹ በጠቅላላ የኪስራ አምባር ነበረ። በሰዓቱ የንጉሶች ሁሉ ንጉስ የሆነው ሰው ያስቀመጠው ያ ከወርቅ የተሰራው አምባር፣ ያ አምባር ለሱራቃ ተራ ለሆነው ግለሰብ ቃል ሲገባለት አስቡ። ከዛም በመሃል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና እየሄዱ ባሉበት ሰዓት ሶስቱም ረሃብና ጥም በጣም አንገላታቸው። በዚህ መሃል አንዲት ደሳሳ የሆነች ጎጆን ተመለከቱ። በርቀት ወደዛች ጎጆ ሄዱና አንዲትን ሴት ግለሰብ ብቻ አገኙ። ያችን ሴት ጠየቋት። እባክሽ የሚበላ ወይም የሚጠጣ ካለሽ፣ በጣም ርቦናል፣ መንገዱ አስርቦናል፣ አስጠምቶናል፣ እባክሽ በማለት ጠየቋት። እሷም በዚህ በረሃ
በረሃብ ጊዜ በዚህ በጥም ጊዜ እኔ ለእናንተ መሰጣችሁ አይኖረኝም ከራሴ ተርፎኝ አልሰጣችሁም በማለትም ከለከለቻቸው ነብይ መሐመድና ባልደረቦችን። ከዛም ነብይ መሐመድ ሱለላሁ ዐለይሂ ወሰለም ዞር ሲሉ አንዲት ያረጀችና ያበቃቃች የሆነች ፍየልን ተመለከቱ። ያቺም ፍየል ያንቺ ናት ወይ በማለት ጠየቁ ያቺን ሴትዮ። አዎ ይቺማ የኔ ናት፣ ወደ ኋላ የቀረችውም ከፍየሎች ሁሉ ያረጀች ሆና መሄድ መከተል አቅቷት ነው በማለት መለሰችላቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ፍቀጅልን ከሷ አልበን እንድንጠጣ አሏት። ምንድነው የምትናገረው አንተ ሰውዬ? ይቺ ፍየል እኮ ከታለበች ዘመናትን አስቆጥራለች፣ አርጅታለች፣ ደርቃለች፣ እንዴት ነው ወተት ሊወጣት የሚችለው በማለት መለሰችላቸው ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም። ከዛም ረሱል ሰለላሁ ዐለይሂ ወሰለም አይ ችግር የለውም ብቻ አንቺ ፍቃድሽን እንፈልጋለን ፍቀጅልን በማለት ጠየቋት። እሷም እኔ ምን አገባኝ እንደፈለጋችሁ በማለት ፈቀደችላቸው። ረሱል ሰለላሁ ዐለይሂ ወሰለምም አበሳ አበሳ አደረጓትና ፍየሏን በሚገርም ሁኔታ ወተትን ማዝነብ ጀመረች። ከዛም እያለቡ ሶስቱም ጠገቡ፣ እስኪ ጠጉ ድረስ ጠጡ። ከዛም እቃቃቸውን ደግሞ ሞሉ። ከዛም በመጨረሻ ያቺ ፍየል ወዳለችበት ወደ ነበረችበት ተመለሰች። ያቺ ሴት በጣም ተገረመች። እንዴት ሊሆን ይችላል? ወተት እኮ መስጠት ያቆመችበት ጊዜ ቆየ ነው፣ እንዴት እንደዚህ ልታደርግ ቻለች ይቺ ፍየል በማለት ተገርማ ባሏ መጣ። ባሏ ሲመጣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸው ጋር ሂደዋልና የሆኑ ሰዎች መጥተው ነበር አለች ለባሏ። ከዛም ይቺን ፍየል አስፈቀዱኝና ተአምር ተመለከትኩኝ እኮ በማለት ባሏን ነገረችው። ከዛም እሱ ምን አይነት ሰዎች ናቸው ተአምሩስ ምንድን ነው በማለት ጠየቃት። እሷም ይቺ ፍየል እኮ በፍጹም ወተት አትሰጥም ብለን ያሰብናት ደካማ ናት ብለን ያሰብናትና ሞቷን የምትጠባበቅናት ብለን ያሰብናት ፍየል የሚገርመው ሶስት ሰዎችን አጥግባ የሶስት ሰዎችን እቃ ሞልታ ነው አሁን የሄዱት የተሰናበዙት በማለት ትናገራለች። በጣም ገረመው። ምን አይነት ሰዎች ናቸው ታዲያ የመጡት በማለትም ጠየቃት። ከዛም እሷ ስለ ባህሪያቶቻቸውና ስለ መልካቸው ተናገረች። ይሄማ ሙሐመድ ነው ሊሆን የሚችለው፣ ሊሰራውም የሚችለው እሱ ብቻ ነው፣ ማንም ይሄን ነገር ሊያደርግ አይችልም በማለትም የግርምቱን መልስ መለሰላት። ከዛም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሰላም ወደ መዲና ደረሱ። ወደ ሱራቃ ስንመለስ ሱራቀቱ እብኑ ማሊክ መካ ላይ ባለበት ሁኔታ ላይ ፈትሑ መካ በሚከፈት ሰዓት እስልምናውን ተቀበለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚች ዓለም ከተሰናበቱ በኋላ አቡበክርን ስዲቅ ተተኩ። በአቡበክርን ስዲቅ ጊዜም እስልምናን ሲያገለግል ቆየ። ከዛም በዑመር ረዲየላሁ አንሁ አርዳህ በሱ ጊዜ ኪስራ የሙስሊም ሀገር ሆነች። በኪስራ ውስጥ ያሉ ሹማምንቶችም ንብረታቸው ተወረሰ። በዛ ንብረት መሃል ታዲያ አንድ እቃ ነበረ፣ ለሱራቃ ቃል የተገባለት እቃ ማለት ነው። ያ እቃም አምባር ነበር። ያ አምባር ወደ ዑመር ብኑ አልኸጣብ እጅ ገባ። ዑመር ብኑ አልኸጣብ ይሄን ታሪክ አስታወሰና የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት መፈጸም ስላለበት በዚህ ሰዓት በዚህ ጊዜ አንድ ሱራቃ የሚባል ሰው እያለ እስልምናን ሊቀበል ይገባል፣ ሙስሊሞች ጋር ሊሆን ይገባል፣ እንዲሁም በህይወት ሊኖር ይገባል በማለት ዑመር ብኑ አልኸጣብም ተናገረ። ሰዎችም አፈላለጉና ሱራቃን አገኙት። ሙስሊም ሆኖ ነበር ያገኙት። ከዛም ረሱል ሰለላሁ ዐለይሂ ወሰለም ቃል የገቡልህን አምባር ልሰጥህ ነው አንተ ሱራቃ ሆይ በማለት ዑመር ብኑ አልኸጣብ በሌሊቱ ክፍለ ጊዜ ያንን አምባር ለሱራቃ አስረከበ። ሱራቃ በጣም ተገረመ፣ ተዓጀበ። ለሚስቱም ነገራት። የረሱል ሰለላሁ ዐለይሂ ወሰለም ትንቢትም ተፈጸመ። በመጨረሻ ሰዓት ቢሆንም ትንቢቱ እንዲፈጸም ሆነ። ወላ የንጢቁ ዐኒል ሀዋ በልብ ወለዳቸው የማይናገሩ የሆኑ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢን ሁወ ኢላ ወህዩን ዩሃ መለኮታዊ የሆነ ከአላህ ሱብሓነሁ ወተዓላ የተላከላቸውን ንግግር እንጂ ሌላን የማይናገሩ የሆኑ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተናገሩ፣ ትንቢታቸውም ተፈጸመ። ሰለዋቱ ረቢ ወሰላሙሁ ዐለይህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።